አንድ መጋንኮ ዳንኤል መልካም እንጀራማ ገንደ ኮምቦም ካሊ አናንኮ ማና ይምቢዳ ስሜ ዳንኤል መልካም ይባላል። በግንቢ ወረዳ ነው የምኖረው። አባቴ ወደ ቤት ሲገባ 3 የሆነ ክሸኒ አባላት ከውጭ አስጠሩት። እርሱም ወደ ውጭ ወጣ። አባቴን በመሰሪያ ገደሉት። አባታችን ቢሞትም 3 ልጆችን ወልዷል። እኔም ከወንድሜ ጋር ሆነን እሱ የነበረበትን የሀገር መከላከያ ሰራዊት ተቀላቀልን። እንደ አባታችን ኢትዮጵያን እየጠበቅን መታገል እንፈልጋለን። ወንድማማቾቹ ዳንኤል መልካሙና ቀጀላ መልካሙ በምዕራብ ወለጋ ዞን በግንቢ ወረዳ ነዋሪዎች ናቸው። አባታቸው የሀገር መከላከያ ሰራዊት አባል ሲሆን በአጋጣሚ ቤተሰቡን ለመጠየቅ ወደ ቤት መምጣቱን ተከትሎ በአሸባሪውና ጽንፈኛው ሸኔ አባላት በምሽት ቤታቸውን ሰብረው ገብተው አባታቸውን በቀየው እንደገደሉባቸው ተናግረዋል። አባታችን በሸኔ የተገደለው የሀገር መከላከያ ሰራዊት አባል ስለሆነ ነው የሚሉት ወደ ጫካ ሸፍቶ ከወያኔ ጋር አብሮ የኦሮሞን ሕዝብ የሚገለውን ሸኔ ከክልሉ ለማጥፋት የሀገር መከላከያ ሰራዊትን ተቀላቅለናል ይላሉ። አባን ሸኔ ቦሪስ ዋንበክ ጎምኒ አሳንሳኒስ ኦነግ ሸኔ የሚባሉት ሁኔታቸው አስተሳሰባቸውና አካሄዳቸው ምንም ግብ የሌለው ነው። መንገድ ላይ ተሰናክሎ የሚቀር እንጂ ምንም መፍትሄ የሌለው ቡድን ነው። ለኦሮሞ ህዝብ የሚታገል ሰዎችም አይደሉም። ኦሮሞን እያሰቃዩና እየገደሉ ላስቲክ አቃጥለው ሲያንጠባጥቡበት አይቻለው። ኦሮሞ ዳፊን ዱለን ኦሮሞ ዳፊን ቀብሳን ኦሮሞ ለኦሮሞ አይደለም የዘመቱት፣ ለኦሮሞ አይደለም የሚታገሉትም። ሰው ገለው ሰውን አቃጥለው ምንም ነፃ የሚያወጡት ነገር የለም። በዚህ መንገድ የሚገኝ አንድም ነፃነት የለም። ሰውን እየገደሉ ማስተዳደርም አይቻለም። ሸኔ በምዕራብ ወለጋ ዞን ያደረሰው ግፍ በዚህ ብቻ የሚያበቃ አይደለም። ቡድኑ አዛውንቶችን ከቤት ንብረታቸው አፈናቅሎ ለጉስቁልና ዳርጓል። ጊዜያቸው የመጦሪያ ሆኖ ሳለ የአሸባሪው የሸኔ የግፍ እጆች የተፈራረቁባቸው የኦሮሞ አባቶች ብዙ ናቸው። ወጋት ዱበት ደፊት ዋንሽን ብዬ ጎቴ ዋንሽን ነው ጎቴ ዋንሽን ነው እጀቴ ሸኔ ምን ያህል ግፍ እንዳደረሰብኝ አመት ሙሉ አውርቼ አልጨርስም። ሸኔ የአረመኔ ስብስብ ነው። አሁን ትልቅ ሰው በጥፊ ይመታል። ልጆቼ በአንድ ፊቴ በኩል ከመቱኝ በኋላ የቀኝ ጆሮዬ እንኳን መስማት አይችልም። ሸኔ ማለት ሀገር የሚያስተዳድር አይደለም፣ ሽፍታ ነው። አንድም ነገር ሳልይዝ ነው ከቤት የተፈናቅዬ የሸሸሁት። ሬዲዮ፣ ሶላርና ሌሎችም ንብረቶቼ ሰባብረውብኛል። ሸሚዜ እንኳን የወፍጮ ዘይት እንደነካው ነው። አንዲት ልብስ ለብሼ ነው የወጣሁት። እዚህ ወረዳ ከመጣው በኋላ ግን ቤት ሰጡኝና ተጠልዬ እገኛለሁ። አሸባሪው ሸኔ በምዕራብ ወለጋ ዞን ብቻ ወደ 1.3 ቢሊየን ብር የንብረት ውድመት አድርሷል ተብሏል። በአመት ከ70 ሺህ በላይ ለሚሆኑ የገጠር አጎራባች አካባቢዎች የጤና አገልግሎት የሚሰጠው ቢቂላላ መካከለኛ ጤና ጣቢያ በሸኔ ሙሉ በሙሉ የወደመ ሲሆን በጤና ጣቢያውም ከ75 ሚሊየን ብር በላይ የሚያወጣ ቁሳዊ ውድመት አድርሷል። ልክ አሁን እንደምናየው ይህ ጤና ጣቢያ በመውደሙ ህብረተሰቡ በዚህ አካባቢ ያለው ወደ 4 ቀበሌ የሚሆን ህብረተሰብ ነው በዚህ ጤና ጣቢያ የሚገለገለው። ይህ ጤና ጣቢያ በመውደሙ ደግሞ በዚህ አካባቢ የሚኖር ህብረተሰብ ጊዜውን እና ለተለያዩ ወጪዎች በመዳረግ ከዚህ ተነስቶ ወደ ግንቢ ሄዶ ለመታከም እየተገደደ ነው ያለው። በዚህም ባለፉት 2 ዓመታት ብቻ ወደ 790 የሚደርሱ የዞን ነዋሪዎች በአሸባሪው ሸኔ አሰቃቂ ግድያ የተፈጸመባቸው ሲሆን ከዚህ ውስጥም ወደ 301 የሚሆኑ አርሶ አደሮች መሆናቸው የቡድኑ ጸረ ህዝብነትን ያሳያል ሲሉ ተናግረዋል። ቡድኑ ጤና ጣቢያና ትምህርት ቤትን የመሳሰሉት ተቋማትን ጭምር አውድሟል ሲሉ ሰለሞን ታምሩ ገልጸዋል። በየገጠሩ የሚገኙ ጤና ኬላዎች፣ እናትን የሚያገለግል ህጻናትን የሚያገለግል የእናትና ህጻናትን ሞት ለመቀነስ መንግስት የሰራው ኢንፍራስትራክቸር እስከ 93 የሚሆንም ኬላ ፈያ በዞናችን ደረጃ ወድመዋል። ለእናት እንደማያስብ ለህጻናት እንደማያስብ ራሱ የጥፋት ኃይል እንደሆነ የገለጸበት መንገድ ነው። የቢሮ እቃዎችን ሳይጨምር በቢሮ ውስጥ ያሉትን እቃዎች ሳይጨምር ማለት ነው። ኮምፒውተር አለ፣ ከኮምፒውተር ጋር የተያዙ ብዙ የቢሮ እቃቸው አለ። ያንን ሳይጨምር እስከ 1.3 ቢሊዮን የሚጠጋ ንብረት ወድመዋል ማለት ነው በዞናችን ደረጃ። ይህንን ያወደመው ኦነግ ሸኔ ነው። በዞኑ ከሚገኙ የጸጥታ ኃይሎች ጋር በጋራ በመሆን እየተሰራ ባለ ኦፕሬሽን ባለፉት 2 ዓመታት ብቻ የሸኔ አባላት ነን ብለው ታጥቀው በጫካ የሚንቀሳቀሱ ወደ 1187 ተገድለዋል ነው ያሉት። ኦነግ ሸኔ ይሄ ሽብርተኛ ቡድን ብለን በምናይበት ጊዜ ተስፋ የቆረጠበት እየሸሸ ያለበት
እንደማያዋጣው ገብቶት እጅ እየሰጠ ያለበት ሁኔታ እንዳለ ነው። ለአባገዳዎች እጅ እየሰጠ ነው። ለሃይማኖት አባቶች፣ ለሀገር ሽማግሌዎች እጅ እየሰጠ ነው። ስለዚህ ከኦፕሬሽን ጋር በተያያዘ የተሳካ ኦፕሬሽን እያካሄደን ነው ማለት ነው። የዞን ነዋሪዎች በዚህ ሁሉ አስቸጋሪ ሁኔታ ውስጥ ሆነው አሸባሪውን ሸኔን ለማጥፋት ከመንግስት ጎን ተሰልፈው ሁለንተናዊ ድጋፍ ሲያደርጉ የነበረ ሲሆን ህዝቡም ሸኔን ከክልሉ ለማጥፋት የሚደረገውን ጥረት በገንዘብና በአይነት በመደገፍ አጠናክሮ በመቀጠሉ የሸኔ አባላት የሆኑ ጉዳዮች በዞኑ የጸጥታ ኃይል ጥምረት እየተያዙ አሻፈረኛ ለውም እርምጃ እየተወሰደበት እንደሚገኝ ተገልጿል።